በያላችሁበት ጥሩ ጊዜ በተከታይነት ወደ ስንብት የዜማ ግብዣችን እናመራለን እና ቀንቃኛዋንም ጋበዝ አድርጌያታለሁ። የአዲስ ነጠላ ዜማዋን ብዙዎች በየሚዲያ ያጫወቱት ነው። በሱም ጉዳይ ላይ ብዙ አስተያየቶች ሰምተናል። ለማንኛውም ወጣቷን አቀንቃኝ ሳራ ቲ ዜና ያለችው። ሳራ ቲ እንዴት ነሽ? ደህና እግዚአብሔር ይመስገን። እንዴት ነሽ? ደህና ነኝ። መቼ ነው የምሞሸረው? መቼ ነው? ያ ዘፈኑ አሪፍ መሆኑን ያወቅኩት የካሜራማናችን ያግብቷል። አግብቷል ግን መቼ ነው የምሞሸረው ይላል። አግብቶ ይሄ የሚያሳየው ዘፈኑ ጥሩ ነው ማለት ነው። እግዚአብሔር ይመስገን። ያገቡትን ሳይቀር አይደለ ትዳራቸውን አስረስቷል። መቼ ነው የምሞሸረው የራስሽ ታሪክ ነው? አይደለም። ግጥሙን የጻፈው ወንደሰን ይሁብ ነው። እንሺ ያው የሁሉም ሴት ባይሆንም የድንገት የአብዛኛውን ሴት ሐሳብ ስሜት ይወክላል በሚል ነው የጻፈው። አንዳንድ ሐሳቦች ለምሳሌ በቃ ከራስ የሚመነጩ ነገሮች አሉ። አሁን የውስጥሽን ስሜት ይገልጻል ብዬ አስባለሁና ቃሉ መቼ ነው የምሞሸረው ስለሚል አንቺ ምርጠሽ ነው ወይስ ገጣሚው ያመጣው ቃል ነው? ገጣሚው ያመጣው ቃል ነው። የሱ ሐሳብ ነው። አይዲያል ሰጠሽው? ወንዴ በጣም ጎበዝ ነው። በነገራችን ላይ ሁልጊዜ ሌሎች ስራዎችንም አብረን ስንሰራ ቶሎ በቃ የነገርከውንም ነገር ካቺ በሆነ መልኩ መግለጽ የሚችል ገጣሚ ነው እና ያው አንድ ላይ በሐሳብ በመናመን ኦፍ ኮርስ እንደዚህ ቢሆን እንደዛ ተባባላል። ግን በዋናነት ወንዴ ነው የሰራው። አይ እንዳታገናኘኝ ዩቲዩብ ላይ አስተያየቱ በአጠቃላይ እነዚህ መቼ ነው የምሞሸረው የሚል የሁሉ ህዝብ አለ እንዴ? እስክቴ ነው አስተያየቱ አይደለ? ለትዳር የጓጓ ግን ትዳር ያልያዘው ሰው አለ። እውነት ነው። መቼ ነው የምሞሸረው በተለይ ለሴት ልጅ የሆነ እድሜ ከእድሜ ጋር ይያያዛል። አንዳንዶች እንደውም ያለ ፕሮግራማቸው የሚዳሩበት የተለያየ አጋጣሚ ሁሉ ሲነገር ሰማለሁ እና ከዛ አንጻር ለብዙዎች ስሜት የሰጠ ዘፈን ይመስለኛል። እውነት ነው። ግን ክሊፑ ላይ በጣም ጽድት አለ እና አማረ በጣም የጸደ ፕሮዳክሽኑ በጣም ደስ ይላል። አመሰግናለሁ። አንዳንዶች ያሉት እንደውም እንዴት ነው በቃ ይሄ ሆነ በቃ የለመድነውን ነገር ስላላይ የውጭ ሀገር ነው የሚመስለው እና ሳራ ቲ የስንዴ እርዳታችን እንዳታስከለክለን። በጣም ጽድት ያለ በጣም ደስ የሚል ነገር ነው። እውነት ነው። እና ያንን ላየ ሰው አሁን በቃ የኢትዮጵያውያን የማይመስል ማለት ነው። ለእኛ ችግር የተጻፈልን እና የእኛ መለያ ነው ብሎ የሚያስቡ ሰዎች አስተያየት ይመስለኛል። እውነት ነው። ያው ኢትዮጵያ ውስጥ በባህላዊ መንገድ ከሄድን በጣም ጥሩ ቪዲዮዎች አሉ። እንደውም ብዙ ቦታዎች ተመርጠው ተሰርቶባቸዋል ብዬ አላስብም። ብዙ በጣም የሚያማምሩ ቦታዎች አሉ። በዘመናዊውም ልክ እንደዛ እኔ ኢትዮጵያ ውስጥ ባለ ነገር ነው የሰራሁት። ሁሉም ነገር ከዚህም የተሻለ በጣም ብዙ ነገር አለን፣ ያው የመውጣት ነገር ነው እንጂ። ስለዚህ ባለን ነገር ኢትዮጵያ ውስጥ ሆኜ ነው የሰራሁት ቪዲዮ። አዲስ አበባ ውስጥ ነው ቤቱ ሁሉ ነገር? ያው በጣም ሁሉ ነገር በጣም ጽድት ያለ በቃ ኬንያ ይመስላል የሚሉ አሉ። እንደ አስተያየቱን አይተሽዋል? ኢትዮጵያ አይመስልም ምናምን የሚሉ ነገሮች ስላዩ ኢትዮጵያ ነው ሀገራችን ከታየሽ በተወሰነ አንግል አድጋለች ማለት ነው። በጣም ብዙ ነገር አላት። ካልቸራልም ነገር ሄደን ብንጎበኝ በጣም የሚያስገርሙ ነገር አላት። በዘመናዊም ደግሞ ብዙ ስላልወጡ ነው እንጂ በጣም ብዙ የሚያምር ነገር አላት። የሻሸመኔ ልጅ ነሽ? አዎ። ባለፈው ሻሸመኔ ችግር በተከሰተ ጊዜ ብዙዎች ጋር እየደወልሽ ለተቸገሩ ወገኖች እርዳታ እንደምታሰባስብ ያውቃለሁ እና እሱ ነገሩ ከምን ደረሰ? ያሰብሽው በእርግጥም ተሳካልሽ? ያው በጣም የደረሰው ነገር በጣም ከባድ ነበረ። በመላው ኢትዮጵያ ላይ ነው ጥፋቱ የደረሰው እና ስፔሲፊክሊ ሻሸመኔን ብቻ ብዬ መናገር አልፈልግም። ምክንያቱም ሁሉም ሰው አዝኖ ነበረ በሰዓቱ። ሁሉም ሀገር ላይ ሀዘን ነበረ። በተሻለኝ አቅም የአቅሜን ለማድረግ ሞክሬ ነበረ። እንደ ሻሸመኔ ልጅነቴ እዛ ተወልጄ እንደማደጌ ሻሸመኔ በጣም የፍቅር ሀገር ነች። በጣም እውነት እኔ ጎረቤቶቼ አካባቢ ያለ ሰው ሁሉ እንደ ቤተሰብ ነው መክሮ ያሳደገኝ እና ሻሸመኔ እንኳን ለነዋሪዎቹ እንኳን እርስ በርስ ለኢትዮጵያዊ ቀርቶ ጀማይካዎችን እንኳን አምጥታ
ስታኖር የነበረች ሀገር ነች። የሰላም የፍቅር ሀገር ነች እና ያው ጥል አይጠፋም። እህትና ወንድምም ይጣላል። እናትና ልጅም አንዳንዴ ይቃጫል። ያለ ነገር ነው። በቃ ሁሉን ይቅር መባባል ብቻ ነው ያለን አንድ ኦፕሽን የሚመስለኝ። በቃ ሁሉን ነገር ትተን ወደ ፍቅር ወደ ሰላም ወደ ፍቅር የወደፊቱን ብቻ ያያሰብን መኖር ነው የሚሻለው። የተጻፉ ነገሮችን አይቼ ነበር። የሳራቲ ቤተሰቦች ቤት ሆቴል ተቃጥሏል። እውነት ነው? አዎ። እንዴት ሆነ አሁን? ያው እንደ አዲስ ለመስራት አስበናል። ወንድሞቼም መጥተዋል ከውጪ እሱን ቢውልድ ለማድረግ። ምንም አይደለም በእውነት እኔ እንኳን ቤተሰቦች ይተረፉ እንኳን ማየ ሰላሙን ይችልኝ እና ንብረት ተሰራ። ምንም አይደለም። አዎ ይጣፋል ይመጣል ችግር የለም። ስለዚህ አለመግባባቶች በመግባባት እንዲተኩ ያለፉት ግጭቶች በፍቅር እንዲተኩ በይቅርታ ነገሮች ሁሉ እንዲቀጥሉ ምኞታለሽ? በጣም እሱ ነው ያለንም ኦፕሽን። ሌላ ምንም ምርጫ የለንም። ምርጫችን በቃ መዋደድ፣ የተፈጠረው ነገር ካለ መተው መርሳት ነው እንጂ ሌላ ምንም ኦፕሽን። ስለ ትላንትና ሳይሆን ስለ ነገ ማሰብ። አዲስ ነጠላ ዜማ እንግዲህ ከ ምን ላርግልህ በኋላ በመቼ ነው የምሞሸረው ነው የመጣሽው? መቼ ነው አልበም የምታወጪው? ወይስ ከተሞሸርሽ በኋላ? እንግዲህ ጥያቄው ከተመለሰ በኋላ ነው ወይስ ስራ ላይ ነው ያለሽው? አሁን ስራ ላይ ነኝ ያለሁት። እንደዚህ እንደዚህ ነው ብዬ ቀን አልስጥ፣ ምክንያቱም አልበም በጣም ጊዜ ይወስዳል እንደምታውቀው። ግን በቅርቡ ይሆናል ብዬ ገምታለሁ። ጥያቄው ሳይ ነበር ሳራቲ እና ፍጹምቲ ወንድምና እህት ናቸው ወይ? ቲስ ተብለው እንግዲህ አባቲ ሲገለጹ የቤተሰብ ቅሬታ የለም ወይ? አባታችንን ስም ሙሉን ጥሪ እንጂ አይነት ነገር አልመጣም። እስካሁን አልመጣም። ሳጋጭ ማለት ነው። እስካሁን ድረስ አልመጣም። ያው ሳራቲም ያልኩት እኔ አባቴን ማቅረቤ ነበር በእኔ ቤት። እንዴት ማለት? ያው ሳራቲ ሲባል ሰው ሁልጊዜ ይጠይቃል ምንድን ነው ቲ ብሎ። ስለዚህ በዛ አጋጣሚ ስለ አባቴ መናገር እችላለሁ ማለት ነው። ጠየቅኩሽ፣ አሁን ንገሪኛ። አባቴ በጣም ፍቅር የሆነ ሰው ነበረ። አሁን በህይወት የለም፣ ግን ሰው ብዬ መጥራት የምችለው ትክክለኛ የሰው ማንነት ያለው አቶ ታደሰ ፈለቀ ይባላል። በሻሸመኔ ውስጥ እንግዲህ ጥሩ ስብዕና ያለው ሰው ነበረ። ብቻ ትክክለኛ የሰው ማንነት የነበረው ሰው ነው። ጥሩ ልብ ያለው ሰው ነበር። አሁን ላለው ማንነትሽ የአባትሽ አስተዋጽኦ አለበት ሊባል ይችላል? አሁን ላለው ማንነቴ የሁሉም የቤተሰቦች አስተዋጽኦ አለበት። የማየም፣ የአባዬም፣ የእህቱ ወንድሞቼ በጣም በቃ ጥሩ ቤተሰብ ነው ያለኝ። እንዴት እንደሚያሳዝኑኝ በእውነት በጣም ጥሩ ቤተሰብ ነው ያሉኝ። በቃ የእነሱ ማንነት ነው እኔን የሰራኝ ብዬ አስባለሁ። ቤተሰቦችሽ ሆቴል አላቸው ሻሸመኔ። የሆቴል ባለቤት ልጅ መሆን የቤት ውስጥ ሙያ ላይ ጎበዝ ያደርጋል ወይ ንሰነ? እኔ የመጨረሻ ልጅ ነበርኩኝ። ስለዚህ የመጨረሻ ልጅ ደግሞ ያው ስራ ተቀማጥሎ ነው ትንሽ እኔ ላይ ጠንካራ አልነበሩም። ስለዚህ ያው አሁን ሙያ ላይ እንዴት ነሽ? እንደ ሳራቲ ወደፊት እንኳን ሆቴል ብትከፍት የግድ ማወቅ አለብሽ እያልኩሽ አይደለም፣ ግን የቤት ሙያ ላይ እንዴት ነሽ? እንደ ሁሉም ሰው ማወቅ አለበት፣ ለሴት ብቻ የሚተው አይደለም የሙያ ነገር። ልክ ነው። አሁን ከቤተሰቦች ጋር የምንሰራቸውም ስራዎች አሉ። ስለዚህ ሙያ ላይ ጥሩ ነኝ ብዬ አስባለሁ። አዎ። እንዲህ ነው የምትይው ነገር አለ? ለምሳሌ እኔ አሁን ሻይ በዳቦ እንቁላል ፍርፍሬ፣ ውይ አቤት አቤት አቤት! ሽሮ በጣም ጎበዝ ነኝ መሰለኝ። ተይ እንጂ። ዋው በጣም ሁሉንም የምታግባባ የጋራ ምግብ ነው ሽሮ። እሷ ላይ ጎበዝ የሆነ ሰው ህይወቱ የተቃና ይሆናል ይባላል ብዙ ጊዜ፣ ምክንያቱም በቀጥታም ሆነ በተዘዋዋሪ ከእሷ መለየት ስለማንችል። እዛ ላይ ሆነሽ የልጅነት ህይወትሽ ላይ ሆነሽ አሁን ያለችው ሳራቲ ስታስቢ በእርግጥም መሆን የምትፈልገውን የሆነችው ህይወትን የማይበት መንገዴ በቃ ሁሌም ባለሁበት ቦታ ላይ ደስተኛ መሆንን ነው የምፈልገው። አሁን ባለሁበት ህይወቴ በጣም ደስተኛ ነኝ በጣም። ስለዚህ በእርግጠኝነት አሁን ያለሁበትን ህይወት የምፈልገው ህይወት ነው። ስለዚህ እቺ ህይወት ሙሉ እንድትሆን መቼ ነው የምሞሸረው እያልሽ ነው።
እንግዲህ ለስንብት ብዙ ጊዜ አሁን አድናቂዎችሽ ይኖራሉ አንዳንድ የፍቅር ጉዳይ እንዶ የኔ በሆነች ሳራቲ ብሎ ሊያስብ ይችላል አድናቂ አይ እንዴ አይነት ሰው አለ አጠገቤ ወይም ደግሞ ነፃ ነኝ አይነት መልሳለሽ ነፃ ነኝ አዎ ምን አይነት አሁን መቼ ነው የምሞሸረው የሚለው ዘፈን ውስጥ አሁን ምን አይነት ሰው ነው አጠገብሽ የሰርግሽ ቀን እንዲቆም ትፈልጊው ጥሩ ሰው ጥሩ ልብ ያለው ዋናው መዘኛሽ ልብ ነው አዎ ጥሩ ሰው ጥሩ የሚያስብ ሰው ለሰዎች የሚያስብ ሰው ኢትዮጵያን የሚወድ ሰው ቤተሰቦቹን የሚወድ ሰው እናትና አባቱን የሚያከብር ራሱን የሚወድ ሰው ራሱን ከወደደ አንቺን ስለሚወድ ዋው ሳራቲ እንግዲህ አዲስ ነጠላ ዜማዋ ብዙዎች አይተውወደውታል መቼ ነው የምሞሸረው ጽድት ያለ ቪዲዮ ነው በአዲስ አልበም ደግሞ ወደፊት ተመጣለሽ ብለን እናስባለን እዚህ እንግዲህ ይህንን ተወዳጅ ስራዋን ሳራቲ አይቀርብም ይቀርባል አይቀርብም ይቀርባል እንደው ለስንብት ከዚህ ስራ ጋር በተገናኘ ማመስገን የምትፈልጊያቸው አካላት ካሉ የስንብት ጥያቄ ነው እዚህ ስራ ላይ በጣም ብዙ ሰዎች ተሳትፈዋል ያው ከሜካፕ ጀምሮ ማርዜል ነው እንደዚህ ያሳመረችኝ ዛሬ ማርዜል አልተቻለችም በጣም ማርዜልዬ በጣም ነው አመሰግነው እግዚአብሔር አክብርልኝ ሰማሃራ ማውሃዌር ሁሌ ነው ለብሴን ቪዲዮ ላይ ታህል እንዴት እንደሚያምር አይደል ሳነች ይሰራችልኝ እሷን ማመስገን ፈልጋለሁኝ ቤተሰቦቼን ያው የናንተን ውለታ ከፍዬ መጨረስ አልችልም በጣም ነው ወዳችሁ በጣም ነው አመሰግነው የረዳችሁኝ ሰዎች ሁሉ እግዚአብሔርም ስራችሁ ላይ እንደኔ ይርዳችሁ በጣም ነው አመሰግነው እግዚአብሔር አክብርልኝ ከሳራቲ መቼ ነው የምሞሸረው የዜማ ግብዣ በኋላ ሰይፉ ኢቢኤስ ደመደማል በያላችሁበት ጥሩ ጊዜ ሳምንት ቆንጆ በሆነ ፕሮግራም ለመገናኘት ያብቃን ዛሬን ስለተመለከታችሁኝ ከልብ ነው አመሰግነው የዛምንት ሰው ይበለን ፈጣሪ ኢትዮጵያና ህዝቦቿን ይባርክ ሲኒማን ፒር ፊልፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፊልፊት ክሎዝ ሲቲ የወንዶች አልባሳት ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕ እና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱማል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ ኛጋ መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ